እሷን ከሁሉም የበለጠ ደግሞ እውነታው እግዚአብሔር ጋር ስላለ የእግዚአብሔር እውነታ በቂ ነው ብያ ምናለው። አንተና በቢላት ላይ ይሄ ቪዲዮ ያመጣው ክፍተት ወይ ደግሞ ያመጣው ለውጣለ የበለጠ እንደውም በሚስማር ሲመታ አንድ ነገር ይጠነክራል ይባላል አይደል? እኔም እሷን በእምነታችን የክርስትና ኦርቶዶክስ እምነት ተከታዮች ነን። ክርስትናን ይበለጠ ስትደበድበው ይጠካል ይባላል። እኔና እሷን የሚበለጠ አጠበቀንና ፍቅራችን የበለጠ መተሳሰባችን ልናይበት ሆነ እንጂ ምንም እኔና እሷ ማን የፈጠረ አንዲትም ነገር የለም። ልክ የሚኪ ቪዲዮ ከለቀቀ በኋላ መቅስቶ ሁለተኛው ላይ ሌላ አንድ ቪዲዮ ተለቋል። ያ ቪዲዮ ምንድነው? ከዚህ ቤት የነበረን ትዳር ፎቶ ምናምን የሚያሳይ ቪዲዮ ተለቆ እንደ አዲስ ጀስት ሌላ ባክግራውንድም አለው ተብሎ ተነግሯል። እና እስኪ እኛም ስለዚህ ነገር ማወቅ ስለምፈልግ፣ ተመልካቾቻችን ይህ ነገር ማወቅ ስለሚፈልጉ ስለዚህ ነገር ሚሆን ስ ይህ የሚደበቅ ነገር አይደለም። ትዳር እግዚአብሔር ነው፣ ልጅም የእግዚአብሔር ነው። ልጅና ትዳር አይደበቅም። ከዚህ በፊት የነበረኝ ህይወት ነው። ስለ በፊቱ ህይወቴ ደግሞ አሁን ላለችው እግዚአብሔር መርቆ ለሰጠኝ ልጅ ወይና ሁሉም ነገር አብራርቼ ነግሬያታለሁ። እሷ አለች አጠገቤ። ከዚህ በፊት አዎ ባለትዳር ነበርኩኝ። እግዚአብሔር አልፈቀደም ወደ ሌላ ህይወት ትሄዳለህ። እዛ ህይወት ጋርም ስትደርስ እግዚአብሔር ካልፈቀደ ያንንም ህይወት ትመጣለህ። መጨረሻ ላይ ግን እግዚአብሔር ሊባርክህና ሊያድንህ ደስተኛ ህይወት እንድትኖር ሲፈቅድ እንደዚህ አይነት መልካም ሴትና ነገሮችን አርቃ የምታስብ ትክክለኛ ሴት መለኪያ ተደግሟለሁ የሴት መለኪያ የሆነ ሴት ይሰጣል። ሜላት ብላችን ምና በወቅቱ ይህንን ቪዲዮ ስታዩ ምን ተሰማሽ? ጤና ነው ያው እንደዘውኛል ትንሽ ተደናግጣለን፣ ግን ምንድነው ከዛ በፊት የምጠብቀው ነገር ነበረ። ምክንያቱም በጣም በተለያዩ አካውንቶች ትልክልኝ ስለነበር ቪዲዮ ከመለቀቁ በፊት ከሶስት ቀን በፊት ተልኮል ሚኪ ማወርዶኝ ስለነበረ የምንጠብቀው ነገር ነበረ። ያን ያህል አላስደነገጠኝም እና ሚኪ አውቶች ነበር ከመለቀቁ ሶስት ቀን በፊት አውርተን ነበር ከሱ ጋር ነው። በቃ እግዚአብሔር በደንብ ይሸፍነን ብዬ ነው መልስ የመለስኩለት። ገጻ ተለቀቀ ያው ምንም አልመሰለንም፣ እናውቀው ነበር እንደሚለቀቅ። ይህ ጉዳይ አሁን ላይ መውጣቱ አሁን ላይ ዛ መፈለጉ ለምድ ጋር ታስባላች በዛም ይሄ እስከ ዛሬ ድረስ ለማመጣም እንግዲህ እግዚአብሔር የራሱ የሆነ ትገና ጊዜ አለው። ይህን ነገር እንድናውቅ ያደረገበት የራሱ የሆነ ጊዜ አለው። ቅድም እንደነገርኩ ስላሳለፍኳቸው ህይወቶች አንድም ነገር ሳይቀር ለጮና ያወርቻታለሁ። ስለ እሷም ህይወቶች አውርተን ተማምነንበት ነው የገባ ነው ሰው አሁን ላይ ይሄ ነገር መምጣቱ እኛ አላስደነገጠንም። ግን አሁን በዚህ ሰዓት ላይ ለምን ሆነ? የእግዚአብሔር ፈቃድ ስለሆነ ብቻ ነው፣ በዚህ ጊዜ እንዲሆን ስለተፈቀደ ብቻ ነው እንጂ ከዚህ በፊትም መሆን ይችል ነበረ፣ ከዚህ በኋላም ደግሞ ማድረግ ይችሉ ነበር። ግን አሁን ላይ መሆኑ የእግዚአብሔር ፈቃድ ነው። ያው ይህን እንዳለ እግዚአብሔር ፍቃድ ነው፣ እውነት ነው። ግን በዛ በተጨማሪ ማለት ነው እግዚአብሔር በዚህ መንገድ ውስጥ እንድናልፍ ስለፈለገ ያው ወርቅ እሳት ውስጥ ሲበተን ነው እና ሻይ ነው የሚያደርገው። ፈተናችን ያው ደበቀው ነው ብዬ አስባለሁ። እና ምክንያት አለው እግዚአብሔር በዚህ ሰዓት ይሄ ነገር እንዲፈጠር ያደርግበት። እሺ፣ እስቲ ወደፊት ስለ ሁለታችሁ እስቲ ምን የምትሉ ነገር አለ? ባለፈው ዕለት ያው ቪዲዮ ለቃቸዋል። ከዛ በተጨማሪ ይሄ ነገር ደግሞ ምንም አላጠረሸኝ የማሳደን ክሩና ብላቸዋል። እና ምን ይጠበቃል? አይ ከዚህ በኋላ እኮ ምንም ነገር ባለ ነገር የሚሻል ይመስለኛል። ምክንያቱም ሞር እንደዚህ ፐብሊክ ተጋላጭ ስትሆን ለፈተናዎች ይመጣሉ፣ ሰይጣንም ስራው ይሰራል ይመስለኛል። እናም ትንሽ ሞር ኦፊሻል መምጣታችን ለነገሮች እንደዚህ መባባስ አንዳንድ ሙቀቶች ይፈጥረናል ይመስለኛል። እና ወደፊት እንደምናስበን ይፍቅር ያው የወደፊቱ እግዚአብሔር ነው የሚያውቀው። ጥሩ ነገሮችን ነው የምናስበው፣ እግዚአብሔር ይጨመርበት። አንድ ላይ ምና ይሆናል ማለት ነው የሚሆነው። መትዳር ተሳስረን የመኖር ሀሳቦች አሉ። እንደ እግዚአብሔር ፈቃድ፣ በእግዚአብሔር ቤት፣ በእግዚአብሔር ስርዓት፣ እግዚአብሔር በሚፈቅደው መልኩ አብረን ለመኖር ፕላን አውጥተናል። እንደዚህ አይነት የሚመጡ ቻሌንጆች ወርደው ፑሽ እያደረጉት ወደ እግዚአብሔር ቤት እንድትቀር የሚያደርጉ ነገሮች አሉ እና እሱን የተማርንበት ምናልባት በዚህ ቪዲዮ ላይ መልሶች አይታችኋል። እዛ በተለቀቀው እናንተ ተስዋጋችሁት በኢንስታግራም በዩቱብ ላይ ባስተላለፋችሁት መልዕክት የአድናቂዎቻችሁን ጥሩም እንደገና ደግሞ ለምን ይሄ ነው የሚሉትን ጎኖች አይታችኋል እና ምናልባት ለአድናቂዎቻችሁ፣ ለተመልካቾቻችሁ እንዲሁም ለኢቲያስ ሚዲያ ቤተሰቦች ምን ታስተላልፋላችሁ? ያው በጣም በዚህ አጋጣሚ እኔና ሄኒ ይሄ ነገር አልበጠበጠንም፣ ሞራ ጠንክሮናል። ይህን እንድታውቁ ትፈልጋለሁ። እግዚአብሔር ያክብርልኝ። እሺ፣ ወዳቸው እኔ ተናግሯል ቻምፓኛው ነገር ግን እንዳልኩ ይህን ነገሮች ሲያዩ መጀመሪያ ሰዎች የሚመጣባቸውን አንዳንድ ተጽዕኖችን ሊያሳዩ ሞክረው ነበረ። ከዛ ከጊዜ ቆይታ በኋላ ደግሞ የተሰማቸውን ነገሮች ኢንቦክስ እያደረጉልን ነው። የአብዛኞቹ መልእክቶች ምንድናቸው የሚመጡት? እናንተ በፈተናዎች መሀል ጽኑ፣
ቆንጆ ካፕሎች ናችሁ፣ እግዚአብሔር ይርዳችሁ። በጣም ብዙ ከምነግርህ በላይ አንዳንዴ ደግሞ ማየት እስከሚታክል ድረስ ነው ነገሮችን እያየናቸው ያለ ነው። እና ለዚህ ህዝብ ወይ ደግሞ እኛ በአሁኑ ሰዓት እየተከታተልን ላለ ህዝብ ምን ማለት እንዳለብኝ አላውቅም። እግዚአብሔር ግን በምትፈተኑበት ጊዜ እግዚአብሔር ከጎናችሁ ይሁን ማለት እፈልጋለሁ። ከዛ በተረፈ ይህ ነገር ወደ መጨረሻ አካባቢ ላይ ነገሮችን ፊክስ ለማድረግ ለመሞከር ጥረት ያደረገው የሚኪንም በዚህ አጋጣሚ እናመሰግናለን ማለት እንፈልጋለን። ከሚኪ ጎን ለጎን ጆሲ የሚባል ዩቲዩበር እሱም ከጎናችን ሆኖ እነዚህ ነገሮች ለማስተካከል እናንተ ጋር ያሉት መረጃዎች ምንድን ናቸው ብሎ መረጃዎቹን ኦልሬዲ ወደ እሱ ልክ ያለው መውጣቱ አስፈላጊ አይደለም ተባብለን ስለተማመንና ነገሮችን የበለጠ ዋይዝሊ ለማየት ስለሞከረ ነገሮችን እዛ ጋር ቆመናቸዋል። ከአድናቂዎቻችን ነገሮችን ካዩት ሰዎች በበለጠ በዚህ ፈተና መሀል ቆመን ዛሬም ስለ ፍቅራችን እንድናወራ የፈቀደ ልዑል እግዚአብሔር ከነ እናቱ ክብርና ምስጋና ይገባቸዋል። ሄዲ ምናልባት መከባከባ ላይ በፊት በዚህ ስራ ላይ ያው ማመስገን ያለብን ሰዎች አመስግነሃል። ምናልባት አንዳንዶቻችሁ ደግሞ በጣም በዚህ ነገር ግራ ተጋብተዋል እና ምናልባት ኤክስኪውዝ ስቶሪ የምትሉት ሰዎችም ካሉ ከኢንስታግራም ሆነ ምናምን ብዙ አንዳንዶቻችሁ ወደት ሞኮላችኋል እና በተለይ የምታመሰግነው ወይ ደግሞ በቃ ይህ ነገር ስለተፈጠረ እና እናንተ ስላጨናነቅን ይቅርታ የምትላቸው ሰዎች አሉ። ከምንም በላይ ከወደ ልቷሎች ወኛ ነው ማመስገንም ይቅርታ መጠየቅም የምንፈልገው ምክንያቱም በእንደዚህ አይነት ፈተና ውስጥ እንዳናልፍ እግዚአብሔር ቢፈቅድ ጥሩ ነበር። ሁሉም ነገር የእግዚአብሔር ስለሆነ ከእግዚአብሔር ስለሚመጣ እኛ እግዚአብሔር ልጆች ስለሆነ በዚህ እንድናል ስለተፈቀደ መጀመሪያ እሷን በጣም ነው ማመሰግንሽ ውዷቸው ኔ። ከዛ በተረፈ ግን ማመሰግናቸው ሰዎች ቅድም እንዳልኩ አድናቂዎቻችንን በጠቅላላ ሁሉንም ሰዎች ማመስገን እፈልጋለሁ። አንተንም እንዬ የዚህ የኢቲ አርት ሚዲያ ፕሮዳክሽን ሰራተኞች በሙሉ እናንተንም ከልብ አድርገን ማመስገን እንፈልጋለን። ቤተሰቦቼም አሉ